ሰላም ሰላም የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው አለን እግዚአብሔር ይመስገን። ዛሬም ደግሞ የእናንተን ጋፕ የኔንም ጋፕ የሁላችንም ጋፕ ይሞላል ብዬ የማስበው አንድ ሀሳብ ይዤላችሁ መጥቻለሁ። እሱም የመጣሁት ሀሳብ ምንድን ነው? ብዙ እህቶቻችን በተለይም ደግሞ የወደፊት ባላቸውን ወይም ደግሞ የትዳር አጋራቸውን እንዲሁም ደግሞ እስከ ህይወት መጨረሻቸው ድረስ አብሮ የሚያሳልፉበትን ሰው ወይም ደግሞ አብሮ የሚያሳልፉት ሰው እንዴት አድርገው ላያውቁ ይችላሉ? አንዳንዴ ግራ ያጋባል። ምክንያቱም ሰው አሁን እንደ ድሮ እንደምናስበው አይደለም። በቃ ሰው አርቲፊሻል የሚሆን ያስቸግራል። አንዳንዴ ጥሩ የምንለው ሰው ክርብት ብሎ መጥፎ ሲሆን እናገኘዋለን። አንዳንዴ የሰው ልጅ ተነቦ አያውቅም መጽሐፍ ነው ይባላል። እና ምን ማለት ነው? ዛሬ ጥሩ ሰው ነው ብለን የምናስበው ደግሞ አብረን አንድ ቀን፣ ሁለት ቀን፣ ሶስት ቀን፣ አመታት ባሳለፍን ቁጥር ሰውየው የተደበቁ ባህሪዎች ሊኖሩት ይችላል። እና በዛን ጊዜ ምን ሆኜ ነው ከእንደዚህ አይነት ሰው ጋር የገባሁት ወይም ደግሞ አብሬ ምን ይኖርኩት የሚለው ነገር ውስጥ እንዳንገባ ቀደም ብለን ግን ያው የነገው በእርግጥ ፈጣሪ ነው የሚያውቀው፣ ግን ቀደም ብለን እኛ ምን አይነት ጥንቃቄዎችን ማድረግ አለብን የሚለው ላይ የተወሰነ አጠር አጠር ያሉ ሀሳቦች ወደ እናንተ አደርሳችኋለሁ። የመጀመሪያው የነገ ባልሽ አብሮሽ የትዳር ጓደኛሽ መሆኑን የምታውቂበት የመጀመሪያው መንገድ አጠገቡ ስትሆኚ ራስሽን ትሆኛለሽ ነው የሚለው። እንግዲህ አንዳንድ እኔ ይህን ጽሁፎች ያገኘኋቸው ከተለያዩ መጽሔቶች እና አርቲክሎች ላይ ነው። ገብታችሁ ማንበብ ትችላላችሁ። የበለጠ ግን እኔ አጠር አድርጌ ነው የማቀርብላችሁ እና አጠገቡ ስትሆኚ ራስሽን ትሆኛለሽ። ማስመሰል አይጠበቅብሽም። መሳቅ ስትፈልጊ ትስቂያለሽ፣ ማዘዝ ስትፈልጊ ታዝኛለሽ። ከዛ ውጭ ግን አርቲፊሻል ሆነሽ ሌላ ሰው ሆነሽ እንትን ማለት የለብሽም። ይሄ ከንግግር ብቻ ሳይሆን ከብዙ ነገሮች አንጻር፣ ለምሳሌ ከአለባበስሽ አንጻር፣ ከኮስሞቲክ አጠቃቀምሽ አንጻር ያልሆንሽው ሌላ ሰው ሆነሽ መቅረብ አይገፋፋሽም። ስለዚህ ባለሽበት ጊዜ ራስሽን ሆነሽ እንድትቀርቢው ይረዳሻል የሚለው ሁለተኛው ደግሞ የአንቺ የፍቅር አስተሳሰብ እና የፍቅር ስሜቶች ከእሱ ጋር አንድ እንኳን መቶ በመቶ ባይመሳሰልም የሚቀራረብ ከሆነ ይሄ ሰው የነገ ባለቤትሽ ሊሆን ይችላል። በሶስተኛ ደረጃ ደግሞ የተቀመጠው ስታውሪው የሚያዳምጥሽ፣ የሚያከብርሽ፣ ሀሳብሽን እንድትጨርሽ የሚያደርግሽ ሰው ከሆነ ያ ሰው ነገም ደግሞ ሊያዳምጥሽ ይችላል። በነገራችን ላይ ሰውን ስናዳምጠው ነው ሰውን የምናውቀው፣ ምን ይፈልጋል፣ ምን አይፈልግም፣ ባህሪው ምንድን ነው ብለን። አለበዛ ግን የማያዳምጥሽ ከሆነና ራሱ ብቻ አውርቶ የሚሄድ ከሆነና የአንቺ ስሜት የማይረዳ ከሆነ ይሄ በአንቺ ህይወት ላይ ነገ ላይ ማስቸጋሪ ነው። ሌላው አንቺ ስትደሰች የሚደሰት ስትከፍ የሚከፋ መሆን አለበት። ምክንያቱም አንቺ ያዘንሽ፣ ሰዎች አስቀይሞሽ፣ ብዙ ችግር ደርሶብሽ እሱ ምንም አይነት ስሜት የማይሰማውና ራሱን በአንቺ ቦታ ላይ አያርጎ ማለት የማይችል ከሆነ አስቸጋሪ ነው። ከዛ በተጨማሪ ግን ስትደሰችም ደግሞ ደስታሽ ደስታ፣ ለምሳሌ የሆነ ብትመረቂ ወይ የሆነ ትልቅ ነገር በህይወትሽ ውስጥ ቢያጋጥምሽ የአንቺ ስኬት የአንቺ ትልቅ ደረጃ መድረስ ጥሩ ስሜት ከተሰማውና የሚያበረታታሽ የራሱ ደስታ እሱ ራሱ እንዳገኛሉ የሚሰማው ከሆነ ከዚህ በተጨማሪ ትልቅ ስኬት አንቺ እንዲሳካልሽ መስዋዕትነት የሚከፍልልሽ እና የሚያበረታታሽ ከሆነ ይሄ የነገ ባልሽ መሆን ይችላል። ከዚህ በተጨማሪም ደግሞ ሰዎች ሲመለከቷችሁ በአንቺና በእሱ መካከል በቃ ትክክለኛ ፍቅር፣ የማይካድ ፍቅር ካለ በብዙ አይነት ሁኔታ በማስመሰል ሳይሆን በተፈጥሯዊነት በአንቺና በእሱ መካከል የማይካድ ፍቅር ካለ ይህም የነገ ባልሽ መሆን ይችላል። ከዚህ በተጨማሪም ደግሞ ሰው እንደመሆናችን መጠን የሰው ልጅ መጥፎ ጊዜ መልካም ጊዜ በህይወቱ ያጋጥመዋል። ነገር ግን ከእሱ ጋር ባለሽበት ጊዜ ከመጥፎ ጊዜያቱ ይልቅ መልካም ጊዜያቱ የሚበረክቱና የሚበልጡ ከሆነ ሚዛን ላይ ስናደርጋቸው ያ ሰው ከአንቺ ጋር ዘላቂነቱ የበለጠ እየበረታና ጥሩ የሆነ ይሄዳል። ከዚህ በተጨማሪ መጨረሻ ላይ ደግሞ የማስቀምጥላችሁ አንቺን በአንቺነትሽ የሚወድሽ ምን ማለት ነው? የመጣሽበትን ቤተሰብ የሚያውቅ ከየት በቃ ሰው በመሆንሽ ብቻና ከዚህ በተጨማሪም ደግሞ የአንቺን ችሎታዎች፣ የአንቺን ጸባይ፣ ሁለምናሽን ነገር በሙላ የሚቀበል ሰው መሆን መቻል አለበት። ካለበዛ ግን በተለያዩ ምክንያቶች አንቺን የሚተችሽ እና አንዳንድ የአንቺን ነገሮች የሚያንቋሽሽ ቤተሰቦችሽን የሚያንቋሽሽ ከመጣሽበት
ማህበረሰብን የሚያንቋሽሽ ከሆነና አግላይ ነው መጥፎ መጥፎ ነገሮችን የሚናገርሽ ከሆነ የሚያበሽሽ ከሆነ ይሄ ሰው ይሄ ነገር ማለት ዳር ወይም ደግሞ ይሄ ነገር ሰውሽ ሊሆን አይችልም ይሄ ነገር ባልሽ ሊሆን አይችልም እና እነዚህ ነገሮች ብትመለከቻቸው መልካም ነው ብዬ አስባለሁ። እስቲ በዚህ ላይ ኮሜንት አድርጉ፣ ሰብስክራይብ አድርጉ፣ እንዲሁም ደግሞ ሼር አድርጉት። በሌላ ቪዲዮ እንገናኛለን። አመሰግናለሁ።